በመስረተ ላይ የሚገኘው የአማራ ባንክ የአክሲዮን ሽያጭ የጀመረው ነሐሴ 11 2011 ዓመተ ምህረት ነበር ታዲያ ባንኩ እስካሁን ድረስ 145000 ያ የአክሲዮን ሽያጭ አከናውኗል የተከፈለ ካፒታሉም 4 ቢሊዮን ብር ደርሷል ታዲያ የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን ለአምስት ሳምንታት ማራዘሙን አስታውቋል የባንኩ አዳራሽ ኮሚቴ በሰጡት ጋዜጣዊ መግለጫ በሁለት ምክንያቶች የአክሲዮን ሽያጩን ማራዘም ማስፈለጉን ገልጸዋል አቶ መላኩ ፈንታ የአደራጅ ኮሚቴ ዋና ሰብሳቢ ናቸው ለማራዘም ምክንያት የሆነን አንደኛው የሙስሊም ወገኖቻችን በምትሰጧቸው ማብራሪያዎች ምን ያህል ሙስሊሙን ማህበረሰብ በተለይ ከእምነት ጋር በተያያዘው የአማራ ባንክ አኮሞዴት ያደረጋል የሚል ጥያቄ ተደጋጋሚ ነበር በዚህ ምክንያት አንዳንድ ወገኖች ቢዚያል አልገዛንም የሚል ጥያቄ ስለነበረ ነው ስለዚህ ሙስሊም ወንድሞቻችን ማሳተፍ የተሳትፎ አስፈላጊነት ምንም ለድርድር የሚገባ አይደለም በባለቤትነት አብረው እነሱም እንዲሳተፉ የሚያስፈልግ በመሆኑ ሁለተኛው ጉዳይ ለማራዘም ምክንያት የሆነን ዲያስፖራ ወንድሞቻችን በትውልድ ኢትዮጵያ የሆነው ኦርጅናቸው የሌላ አገር ዜግነት የወሰዱት መሳተፍ አስፈላጊነት ቅድም በገለጽኩት አስፈላጊ በመሆኑ ለማራዘም ተገደናል በመስረታ ላይ የሚገኘው አማራ ባንክ አክሲዮን ማህበር የተፈረመ አክሲዮኑ አምስት ነጥብ ሶስት ቢሊዮን ብር ደርሷል ባንኩ የዲያስፖራውን ማህበረሰብ ለማሳተፍና ያለውን እንቅስቃሴ እያሰፋ መሆኑ ተገልጿዋል በደንብ ሁሉም የትውልደ ኢትዮጵያዊ በውጭ ምንዛሬ ነው የሚገዛው አክሲዮኑን በውጭ በምንዛሬ በሚገዛበት ጊዜ ሊያቅ የሚገባው ነገር በብር ተቀይሮ የሚባል ነገር የለም የአማራ ባንክ ልማታዊነቱ እንትን ለማድረግ ትልቁ ነገር የውጭ ምንዛሬ በጣም ፍላጎቱ ከፍተኛ ነው የሚሆነው ከፍተኛ ስራ ሊሰሩ የሚችሉ ማሽነሪስ ከውጭ ነው የሚመጡት እነዚህን ለማምጣት ደግሞ የውጭ ምንዛሬ በጣም አስፈላጊ ነው የሚሆነው ስለዚህ እነዚህን ሁሉ ድሎች ስናይ ይህንን እንትን ማስፋቱ ቀኑን ማራዘሙ በተወሰነ ደረጃ ተገቢ ነው ብለን አምነናል አሁን በስራ ላይ የሚገኙ 16 የግል ባንኮች ይገኛሉ በርካታ የግል ባንኮችም በመስረተ ላይ ናቸው የአማራ ባንክ ወደ ስራ ሲገባ የሚጠበቅበትን ሀገራዊ ኃላፊነትና የኢኮኖሚ ሳትፎን ለማሳደግ ይሰራል ብለዋል አቶ መላኩ ብዙ ጊዜ የተለመደው በባንክ ሰርቪስ ኢኮኖሚ ወይም ኮንሳምፕሽን ወዳለበት ከሚሄድ አገልግሎት ኢኮኖሚ ወይም ኮንሳምሽን የሚፈጥር ኢንቨስትመንት ላይ ያተኩራል ብለን እናስባለን ስለዚህ ይሄ በሀገሪቱ ኢኮኖሚ ላይ የሚጫወተው ሚና በፎሪን ከረንሲ ጄኔሬሽኑ በታክስ እንትኑ በኢምፕሎይመንት ጄኔሬሽኑ በመሳሰሉት ላይ ትልቅ ኮንትሪቢሽን ይኖረዋል ብለን እናምናለን እስከ መያዝያ ሰባት ድረስ የሚቆየው የባንኩ የአክሲዮን ሽያጭ ያለውን አቅም የበለጠ ለማጠናከር እንደሚያግዘው ተገልጿል አክሲዮን መግዛት የሚፈልጉ ሰዎችም በባንኩ ድረገጽ አማካኝነት መረጃዎችን ሊያገኙ ይችላሉ ተብሏል